ሰላም በእያላችሁበት ዮዬ መስፍን ነኝ። ዛሬ በኤክሾፕ ዩቲዩብ ቻናላችን እንዴት ስፖርት ማግና ቴርሙዝ ማግ ላይ ማተም እንደምንችል አሳያችኋለሁ። አብራችሁኝ ሁኑ። ለስፖርት ማግና ለቴርሙዝ ማግ ለማተም የሚያስፈልጉን እቃዎች አንደኛ የማግ ማሽን፣ ሁለተኛ ሙሉ ቀለም ማተም የሚችል ሰብሊሜሽን ፕሪንተር፣ ሶስተኛ ህትመት የሚቀበል ስፖርት ማግ፣ አራተኛ ህትመት የሚቀበል ቴርሙዝ ማግ፣ አምስተኛ ሰብሊሜሽን ወረቀት፣ ስድስተኛ ሙቀት መቋቋም የሚችል ፕላስተር። በመጀመሪያ ወደ ኮምፒውተራችን በመሄድ ፎቶሾፕ እንከፍታለን። ፋይል ኒው ብለን ከዚያ ለስፖርት ማግ 19x12 ሳንቲሜትር 300 ሪዞሉሽን የሆነ ፋይል እንከፍታለን። ከዚያ ፋይል ውስጥ በመግባት ፕሌስ ኢምቢድድን እንጫናለን። በመቀጠል እንዲታተም የምንፈልገውን ዲዛይን በመምረጥ ፕሌስን እንጫናለን። ከዚያ ዊንዶው ላይ የገባውን ፎቶ ኢንተር እንለዋለን። ከዚያ ኤዲት ውስጥ በመግባት ትራንስፎርምን በመጫን ፍሊፕ ሆሪዞንታልን እንጫናለን። ይህንን ስናደርግ ያመጣነው ፎቶ ይገለበጣል። ከዚያ ላየርን በመንካት ፍላትን ኢሜጅን እንነካለን። ከዚያ ሰሌክትን በመንካት ኦልን እንመርጣለን። ከዚያ ኤዲት ውስጥ በመክፈት ኮፒን እንነካለን። በመቀጠል ፋይል ውስጥ በመግባት ኒው በማለት አዲስ ኤ4 ሳይዝ ወይንም 21 ሳንቲሜትር በ29.7 ሳንቲሜትር 300 ሪዞሉሽን የሆነ አዲስ ዊንዶ በመክፈት ኮፒ ያደረግነውን ዲዛይን ፔስት እንለዋለን። ለቴርሙዝ ማግ ደግሞ 8.5 በ22 ሳንቲሜትር 300 ሪዞሉሽን የሆነ ዊንዶ እንፈጥራለን። ከዚያ ፕሪንትን እናዛለን። ወረቀታችን ለህትመት ዝግጁ ነው። በመቀጠል የማግ ማሽናችንን በማብራት የሙቀትና የሰዓት ሁነቶችን እናስተካክላለን። ለስፖርት ማግ 200 ዲግሪ፣ ሰዓቱን ደግሞ 80 ሰከንድ ወይንም 1 ደቂቃ ከ20 ሰከንድ እናደርገዋለን። በመቀጠል ያተምነው ወረቀት የእጃችን አሻራ እንዳያበላሸው በጥንቃቄ ይዘን በመቁረጥ ስፖርት ማግ ላይ ሙቀት መቋቋም በሚችል ፕላስተር በጥንቃቄ ይዘን እንለጥፈዋለን። የማሽናችን ሙቀት ዝግጁ መሆኑን ካረጋገጥን በኋላ መደመር ምልክቷን በመጫን ሰከንዱ መቁጠር ሲጀምር ማጋችንን ከተን ማሽናችንን እንዘጋለን። ለቴርሙዝ ማግ ደግሞ በተመሳሳይ የሙቀትና የሰዓት ሁነቶችን እንሞላለን። ሙቀቱን 200 ዲግሪ፣ ሰዓቱን 240 ሰከንድ ወይንም 4 ደቂቃ አድርገን እንሞላዋለን። በመቀጠል ያተምነው ወረቀት የእጃችን አሻራ እንዳያበላሸው በጥንቃቄ ይዘን በመቁረጥ ቴርሙዝ ማግ ላይ በጥንቃቄ ሙቀት መቋቋም በሚችል ፕላስተር እንለጥፈዋለን። የማሽናችን ሙቀት ዝግጁ መሆኑን ካረጋገጥን በኋላ የመደመር ምልክቷን በመጫን ሰከንዱ መቁጠር ሲጀምር ማጋችንን ከተን ማሽናችንን እንዘጋለን። ህትመታችን እስኪደርስ ድረስ አንድ ፋክት ልንገራችሁ። ልጆች በቀኑ 300 በላይ ጥያቄዎችን ይጠይቃሉ። ወላጆች እነዚህን ጥያቄዎች በመመለስ ይጠመዳሉ። ብዙ ወላጆች ከባድ ጥያቄ የሚሆንባቸው ውሃ ለምን እርጥብ ሆነ የሚለው ጥያቄ ነው። ማሽናችን የማሳወቂያ ድምፅ እያሰማን ነው። ማሽናችንን ከፍተን ውጤቱን አብረን እንመለከታለን። ዋው! እንደምንመለከተው የስፖርት ማጋችን እንዲሁም የቴርሙዝ ማጋችን እንዲህ ባማረ መልኩ ታትመውልናል። የህትመት ጥሬ እቃዎችንና ማሽኖችን በተመጣጣኝ ዋጋ በኤክሾፕ ያገኛሉ። እንዲሁም በቴሌግራም ገጾቻችን ላይ በማዘዝ ያሉበት ቦታ ድረስ በነፃ እናደርስሎታለን። ለበለጠ መረጃ 0902990000 ይደውሉ። ሌሎች የህትመት ቪዲዮ እንዳያመልጦ ሰብስክራይብ በማድረግ የደውል ምልክቱን በመጫን የኤክሾፕ ቤተሰብ ይሁኑ። በቀጣይ ቪዲዮ እስከምንገናኝ ቻው!